አንተማ ችለውን ማን ይችላልሁ በላለ። አረ እናቴ ትንጋሽ ይችላልሁ። ጎረቤት ካለምን ጎረቤት ሰር ይችላል። ሳይጋሽ አሁን በቃ ናውረድልኝ ናውረድልኝ። እቺ ኮቆ ቀጥታ በዚህ ይገድ ኦኬ። ገባሽ? ከዛ እዛ ጋር እንዴ ወደ ጎን ትገበልሽ እየታይሽ ነው እዚህ ጋማ ምንድነው? አንተ ይቃስ ብለህ ጠርጥር እንጂ ቀመልከው እኮ ምንድነው? አንተ ዋና ሳጅ ለራሱ እንዳንተ አይጠረጥርም። ይሄ እኮ እኛ ሀገር እኮ ቀላ እኮ ነው። ምን እንትን ዳማ እንድጫወትብን ግጣቦች ነው ምናምን የሚባለው እንድጫወትብን አንተ ያህል ክቡር ነው ተቀዳ እንዴ? ኧረ ወይኔ በልጣ አላየሁትም ነበር። በጣት እንዴ ሳላወልቆ አስፎገረ በቃት። አሁን እኮ ነው ስምንት ገዝቼ የመጣሁ ከታች። የሚገርም ሱሪ ነው ብራዝ ስምንት ፊፍቲ ሴንት ራሱ ማለት ነው። ይህ አዲሱ ብራንዱ ከእንትና ነው ከአሜሪካ ከቻይናና ከቱርክና ከአፍጋኒስታን ነው። በጣም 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 ብዙ ቲክቶክሮችን ተመልክቼ አውቃለሁ። ነገር ግን ከኢትዮጵያ ውጭ ያሉ ሰዎች በዚህ ልክ ጊፍት ሲሰጡና በጣም በሚገራርም ሁኔታ አንበሳነሽ፣ አበባነሽ፣ ልብነሽ እንዳለ ሲያጎርፉለት ተመልክቻለሁ። እኔም በዛ ተገርሜ ምንድን ልጅ ብዬ የሰራቸውን የቲክቶክ ቪዲዮዎችን ሳገላብጥ በጣም በሚገርም ሁኔታ የሚናገራቸው ነገሮች ከማዝናናትም አልፈው ሆድ ያነፍራል። ያ ጓደኞቼ እንዴት ናችሁ? ዛሬ በሚገርም ሁኔታ የሚገርም ልጅ ይዤላችሁ መጥቻለሁ። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። በሰዓታቶች ውስጥ በጣም በብዙ ሚሊየን ይሰራጫል ቪዲዮ ይሰራበታል። ታኩር ይሰኛል። የዛሬ ቪዲዮ ምን ይመስላል ከሚለው በፊት ሁላችንም ላይክ እና ሰብስክራይብ በማድረግ ቪዲዮውን እንጀምር። መሰላል ምናምን ይችለኛል። እሺ ችግር የለውም። አንተ ብቻ አደራህን አደራህን ፎርም ማድረግ ነው። ዝም ብሎ መውጫውን ያሳዩ ችግር የለውም። እሺ a few moments later አንተማ ችለውን ማን ይችላልሁ በላለ። አረ እናቴ ትንጋሽ ይችላልሁ። ጎረቤት ካለምን ጎረቤት ሰር ይችላል። ሳይጋሽ አሁን በቃ ናውረድልኝ ናውረድልኝ። እቺ ኮቆ እኮ አዲሱና ቢኖ ጋሽ አደናግራኝ ነው ሰሯለሁ። ናውረድልኝ በቃ የሚችል ሰው አምጥቼላ። አረ ጋሽ እናቴትም ካለምኑ ደውዬ ላገናኝት እንዴ ምስክርነት። ናውረድልኝ እንድወርድ ነው ፈልገው። በቃ ናውረድ ከታ እሺ አይመቱኝም ጋሽ አልበታም። ናውረድ እሺ ናውረድ። አይ በቃ ጋቢ ነገር ስጡኝ እዚህ ወድራለሁ። ሲሄዱ ወርዳለሁ እኔ ጋሽ። ነፍስ ማር ያዙ ነፍስ ማር አምጣው እስኪ እንትን ይበቃኛል። አይ ቆይ ቆይ ቆይ፣ ለነገሩ እቤትም አንድ ሁለት ሰው አይጠፋም። ምንድን ነው ፈርፈሮ ልበሉ ነው ጋሽ? እንጀራ አልጋገሩም እንዴ ቤት? ነፍስ ማር እኮ ነው። እንኳን ሞተ ነው እኔ እኮ ይሄንን የምልህ። እዛ እንጀራ አልጋገሩበት። እሺ ጥንቅናም ሽማግሌ ሰላም ሰላም። እናት አለች እናቴ ስትልሽ ቃና እያየሁ ሁኜ ነው ከበዓል የተረፈ ቡቅሪና ዳቦ ካለ ላኪልኝ። ታዲያ ባዶ እጅህ ነው እንደ የምትመጣው? በምን ይዘው ልትሄድ ነው? አይ መራሩ ካረጋገጡ ይዤ መጣሁ። እዚች ጋር አድርጉልኝ ትልቁ ሮቶ ሊጥ ይዞ ነው። አላነሰችም? እና እናቴ እኮ ናት የሰጠችኝ። ምን እሺ ጸበል አላችሁ? እዚህ ብጠሯቸው እኮ እኛ መውጣት እንችል ነበር። ብራዘር የማን ነው ወንድሙ? ሰላም የእነ አሌክስ ቤት የት ጋር ነበረ? አሌክስ አሌክስ ባለፈው ግራ ቂጥ ሙሻ ንክሶ ትዛ የተኛው ቀጥታ ማለት ነው ቀጥታ በዚህ ይገድ ገባሽ? ከዛ እዛ ጋር እንዲሄድ ወደ ጎን ትገቢያለሽ። እየታይሽ ነው እዚህ ጋማ። ከዛ ወደ ጎን እንደገባሽ ማለት በዚህም በዚህም የሚያስኬር መንገድ አለ። ሁለቱንም ትተይና ማለት ነው ሁለቱ ወርስ ትገበልሽ። እሺ ማለት ኦኬ። ዝም ብዬ ቀጥ ብዬ ልሂድ? ገባሽ? አዎ ቀጥ ብለሽ ማለት በቃ። ይመችሽ ብራዘር። ቴንክ ዩ። እሺ ብራዘር። ምን እሺ የመተኪያው ነው እንጂ መንገድ አሳይሽ አይደል? የመተኪያው ነው እንጂ የመተኪያ። አዎ ማለት ነው። ምንድነው አንተ እየቃስ ብለህ ጠርጥር እንጂ ቀመልከው እኮ። ምንድነው አንተ ዋና ሳጅ ለራሱ እንዳንተ አይጠረጥርም። አበጠርከው እኮ ና። ወይኔን ቅመልኝ አንተ ቅመልኝ። እኔን አንተ ቃስ ብለህ እንዴ እንዳለ እንጀራ አደረከው። እንካ በቃ ነው። በጣም በሚገርም ሁኔታ ክሪኤቲቭ ነው በዛ ላይ በቃ። ከዛ በተጨማሪ ደግሞ በጣም የገረመኝ ነገር ምንድን ነው ታውቃላችሁ? በጣም ብዙ ሰው አዲስ አበባ ላይ ካልኖራችሁ እንደዚህ አይነት በሶሻል ሚዲያ በተለይ በቲክቶክ በዩቲዩብ ምናምን ነገር ላይ ላይክ ሰክሰስፉል የሚሆኑ አይመስሏቸውም ብዙ ሰዎች። እና የሚገርማችሁ ነገር ክፍለ ሀገር ላይ እየኖረ አዲስ አበባ ላይ ኖረው ከሚሰሩት ከቲክቶክ ቪዲዮዎች የበለጠ ቪው ያገኛል። በጣም የሚገርማችሁ ማለት ነው። ታኩ ሰላም መጣ። እግዚአብሔር ይመስገን ሰላም ገባሁ። ምን ይዘህ ልመጣ? መቼም ያው አንቺ ወርሻ አትደራደሪም ብዬ ዳቦ ቆሎ ይዤልሽ መጣሁ። አገምቼ ያዥ እስኪ ያዥ። ምንድን ነው አጎቴ? ምን ሆነ? ይሄ እኮ እኛ ሀገር እኮ ቀላ እኮ ነው። ምን እንትን ዳማ እንድጫወትብን ግጣቦች ነው ምናምን የሚባለው እንድጫወትብን። አንተ ያህል ክቡር ነው ተቀዳ። አረ ይሄ ያውም እኮ ፀይም ሆነ እንጂ እኮ ይሄ ለጥምቀት እኮ ሎሚ በሉት እኮ ይወረወራል።
I'm going to go to the house. You're going to be a fisherman. I'm not sure if you're a good person. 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 I'm not sure if you're a good
ايه ما باتي نو ايه سا ايه من انت نجو من انت نو من فوتون سنسا قولا كبتي يقرقو نو بلزا انستوينو بزو تقلو مسكين ساتا سادس كزوهارا انت لقيني بلزي تيت تيت قبل لا تشيل على زيجا. بوليس وتشون ناتشو كابتو تشانه. منونا مراس براند. عايزون يمبلانه وندي بزي ساعات نكون هذا لما ندزي عينات سوشيال ميديا تتك أميهونه. ندزي من ناقري كرنا. أنت نالك تبلا متجاب بجزي لا يكون. داستر شيء أم ساشي من عم تبجتو لك أمي صاروا تيك توك فيديو. تاكوري أمي صاروا تشو لاني عم دينيوش ناتشو. بونس بتاعنا مثلا. زي ما براي نورو لا يلفت أروي ميشلونا جروش كقادي يوتشو جا كمان من غاز. يونا يونا قرب يتشاغن يونا ينبرا ويالن نقر عنصتو سلونا ميوارا بطان نيسا مشتو ينجان اسكي نانتن بطان كتامة چاچو بلايك هاچاب چبو لاتو الله چنم لايك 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 نادو مور لايك بارا قاچو كتار اي فيديو لابسو تدر راشونا لنا بلايك هاچن انا چاب چب اندين نو كا هكمن نو بفتي نبرا هيتين هوني تانا هون كتا كم كبوهالا يالو اسكي دي نو تبما نتازار نگري አረኔ እንደሆነ መጀመሪያ እንደ መጀመሪያ ነው በቃ ህልሙን ለማየት አቆሜ ነበር በቃ ነው ኦዲዮ ነበር መስማ ከዛ በቃ አሁን እነሱ ጋር ደርሼ ከመጣሁ በኋላ ነው አሁን አይኔ ዙም ሁሉ ያርጋል እንደው አሁን እኔ ይሄው ዝጋ ያው አትቀማለው ሁላ ተይደች ስለዚህ ማለት አሁን ግን እነሱ ጋር ደርሼ ከመጣሁ በኋላ ተወረ እንደው ፈጣሪ መስከን እንደው በቃ በቃ በጣም ነው ማመስገነው እንደ ዝጋ ያው የኔ ሀገር ያቋል ያው ሞራ ነው ከዛ ያው የበሰለ ሲሄድ ያው ከለር ከለር ብላይ እንዳርጉ ነበር ለተኔ ጫማ ነበር አድርጌ ሞተው ለሆነ ጊዜ ላይ አሁን አሁን ደና ነኝ አሁን አሁን ከተከምኩ በኋላ በጣም ጥሩ ላይ ነኝ ተሽሎኛል በረካ ይሁን በቃ አመሰግናለሁ አመሰግናለሁ ይሄንን ፓርት አስብ ማስተዋቂያ እየሰሩ ቢሆን እነዚህ ልጆች አስባቸው በዚህ ቪዲዮ ማለት ነው የሆነ ያይን ህክምና ድርጅት ማስተዋቂያ ሰሩልኝ ብሎ አሰርቷቸው ቢሆን ይሄንን ቪዲዮ አስቡት ማስተዋቂያ ይሄ ነገር ስለ ሀገር ያሳስበን ሙይ ነው ዋናው ነገር እንዴት ያህያ እርድን እናቋረጣለን ህዝባችንን መጉዳት አይሆንም ሙይ ይሄ ኢኮኖሚያችን እንድቀጥ እኮ ነው የሚያሳየው አሁን አንድ ያህያ እንትን እንደበላ እኔና አንቺ አያጠግበን ሙይ እንዲያሳምሩ ስድስት በየአይነት ያወጣውን ብለ ስድስት በየአይነት ይወጣል ቴስታታው ስብቲ እንዴ አንተ ያህያ ቴስታታ ሞክረው ያህያ ቴስታታ ቴስቱ ራሱ ሌላ እኮ መረቁ ለራሱ እርግጥ ነው ሳይድ ኢፌክቶች እኮ ይኖራል በጣም በጣም ሳይድ ኢፌክቶች ይኖራል ስቲል አው እንዳለው ነው ማለት ባለፈው አሁን ለምሳሌ ያው ማንንም ያቃል ሰፈር ድረስ እንደሸኘ ይሄን ከምግብ ያው እንትን በልተን ይላል እንደዚህ ያው አው አለ ከውስጥ እኮ ያው ጀለስም አለ ባለፈው ይሄ የማናፋፍ ነው ይገርምሻል ጓደኛዬ ልጋብዘው ይዤ ሄድኩና አንድ ፍርንጭ ለዱለት ነው ይብላል ወዲያውን ወጣ አለ ኖርማል ይሄ የማናፋፍ ነገር ለቀቀው ምን ችግር አለው ችግር ነው ኖርማል እኮ ነው ሳይድ ኢፌክት እኮ ኖርማል እኮ ነው ትበላለህ ታናፋለህ ይሄ ነገር ፕሮቲን የስጋ ፍጆታችንን ከቨር ካረገልን ምንድነው የምንፈልገው እሺ መጀመር ይችላል ከጉራጌ ባውጣኝ ግሬ ከመርካቶ ጉጃም በረሪ ወይኔ ወይኔ የትም ሄድ ሁሉ ማገሬ ወቃ ብራዘር አልፈሻል አልፈሻል የመጀረሻ ዙር ላይ ነው መጮ ከዚህ ጋር ያሬዶዋ በጣም አርናቂ ነኝ በዚሁ በኩል ማለት ነው አረ እባክህ አዎ በጣም ነው ሞድ ወይኔ በቃ ቁርጥ ቤት አለች አ ቁርጥ ቤት ለማዘራ ነው ለኪሎ ይዘሽላት በእውነት አዎ አረ ወዳለሁ በጣም ያሬዶዋ ወጪ ያሬ ምን ላከ ያሬ ምን ለሎዚ ማሽጣው ነው ያሬ ምን ላከ ያቸው በቃ እሺ እሺ አብዛኞቻችሁ ሁላችሁ ማለት ይችላል በዚህ ቪዲዮ እንደተዝናናችሁ እንደሳቃችሁ
ተስፋ አረጋለሁ በጣም ህብረተሰቡን ያዝናናል በተለይ ከኢትዮጵያ ውጭ ያሉ ሰዎች በጣም በጣም ይወዱታል እንደነገርኳችሁ ባለፈው ላይ ባጃጅ ሊገዙለትም የሆነ ያክል ገንዘብ ዝም ብለው እስኪ ገጫ ገጫ አርገን ለዚች ልጅ ለዚች ፍሪክ የሆነች ባጃጅ ነገር ንግዛላት ሲሉ ነበር አሁን ላይ ምን እንደደረሰ አላቅም መስሁን ገስተውልኛል ምናምን ነገር ሲል ሰምቻለሁ ግን አሁን ላይ ይግዝለት አይግዝለት አላቅም በጣም ተወዳጅ ቲክቶከር ነው እናንተም እንደተዝናናችሁበት እኔ እንደተዝናናሁት እናንተ እንደተዝናናችሁበት ተስፋ አረጋለሁ ጓደኞቼ የዛሬው ቪዲዮ ይሄንን ይመስል ነበር ሁላችሁም እንደተዝናናችሁልኝ ተስፋ አረጋለሁ በቀጣይ ባሪ ቪዲዮ እንገናኛለን እስከዛው ድረስ ላይክ እና ፎሎ ማድረጋችሁ እንዳይረሳ ይመቻችሁ ቡም